የሚቃጠለውም ሽቱ ቅባትም ምጣንም የወይን ጠጅም ዘይትም የተሰለቀ ዱቄትም ስንዴም ከብትም በግም ፈረስም ሰረገላም ባሪያዎችም ሰዎችም ነፍሳት ነፍስሽ የጎመጀችው ፍሬ ከአንቺ ዘንድ አልፏል። የሚቃጠልና የሚያጌጥም ነገር ሁሉ ጠፍቶብሻል። ሰዎችም ከእንግዲህ ወዲህ አያገኟቸውም። እነዚህን የነገዱ በእርሷም ባለጠጋዎች የሆኑት እያለቀሱና እያዘኑ በቀጭን ተልባ እግርና በቀይ ሐምራዊም ልብስ ለተጎናጸፈች በወርቅና በከበረ ድንጋይም በእንቁም ለተሸለመች ለታላቂቱ ከተማ ወዮላት። ይህን የሚያህል ታላቅ ባለጠግነት በአንድ ሰዓት ጠፍቷልና እያሉ ስቃዋን ከመፍራት የተነሳ በሩቅ ይቆማሉ። የመርከብ መሪ ሁሉ በመርከብም ወደ ማናቸውም ስፍራ የሚሄድ ሁሉ መርከበኞችም ከባህርም የሚጠቅሙ ሁሉ በሩቅ ቆሙ። የመቃጠሏን ጢስ ባዩ ጊዜ ታላቂቱን ከተማ የምትመስላት ምን ከተማ ነበረች እያሉ ጮሁ። በራሳቸውም ላይ ትቢያ ነስንሰው እያለቀሱና እያዘኑ በባህር መርከቦች ያሏቸውን ሁሉ ከባለጠግነቷ የተነሳ ባለጠጋዎች ላደረገች ለታላቂቱ ከተማ ወዮላት ወዮላት፣ በአንድ ሰዓት ጠፍታለችና እያሉ ጮሁ። በራሳቸው ላይ ትቢያ ነስንሰው እያለቀሱና እያዘኑ በባህር መርከቦች ያሏቸውን ሁሉ ከባለጠግነቷ የተነሳ ባለጠጋዎች ላደረገች ለታላቂቱ ከተማ ወዮላት ወዮላት፣ በአንድ ሰዓት ጠፍታለችና እያሉ ጮሁ። ሰማይ ሆይ፣ ቅዱሳን ነቢያት ሐዋርያትም ሆይ፣ በእርሷ ላይ ደስ ይበላችሁ፣ እግዚአብሔር ፈርዶላችኋልና። አንድም ብርቱ መልአክ ትልቁን ወፍጮ የሚመስልን ድንጋይ አንስቶ ወደ ባህር ወረወረ፣ እንዲህ ሲል ታላቂቱ ከተማ ባቢሎን እንዲህ ተገፍታ ትወድቃለች፣ ከእንግዲህም ወዲያ ከቶ አትገኝም። በገና የሚመቱና የሚዘምሩም ድምፅ፣ እምቢልታና መለከትንም የሚነፉ ድምፅ ከእንግዲህ ወዲህ በአንቺ ውስጥ ከቶ አይገኝም። የወፍጮ ድምፅን ከእንግዲህ ወዲህ በአንቺ ውስጥ ከቶ አይሰማም። የመብራት ብርሃን ከእንግዲህ ወዲህ በአንቺ ውስጥ ከቶ አይበራም። የሙሽራና የሙሽራይቱም ድምፅ ከእንግዲህ ወዲህ በአንቺ ውስጥ ከቶ አይሰማም። ነጋዴዎችሽ የምድር መኳንንት ነበሩና በአስማትሽ አሕዛብ ሁሉ ስተዋልና፣ በእርሷም ውስጥ የነቢያትና የቅዱሳን በምድርም የታረዱ ሁሉ ደም ተገኘባት። የዮሐንስ ራእይ ምዕራፍ 18 ከቁጥር 4 እስከ 24። ወገኖችን ይህ ቃል ስለ አሜሪካ ተብዬዋ ዛሬ ዓለምን እየነዳችው ስላለው አገር የተነገረ ሸክም ነው። ከእሷም ጋር አብረው የሚሴስኑ የሚነግዱ፣ በለጸግን አገኘን አተረፉን የሚል ሁሉ በእሷ ውድቀት በእሷ ጥፋት ምን ያህል እንደሚደነግጡ፣ ጥፋቷም ብዙ ሰዓት ሳይፈጅ ከአንድ ሰዓት ባልበለጠ ጊዜ ትቢያ እንደምትሆን ይህ ቃል የሚያስረግጥና የሚነግረው ይህም ሊፈጸም ግድ ስለሆነ በዚህ የእግዚአብሔር ኃይለ ቃል ውስጥ ተገልጿል። እንግዲህ ስሙ፣ አድምጡ። ታላቂቱ ባቢሎን አሜሪካ፣ እንዲሁም ልጆችሽ እንግሊዝ፣ ጀርመን፣ ፈረንሳይ፣ ካናዳ፣ ስፔን፣ ደች፣ ፖርቹጋል፣ ጣሊያን፣ ዴንማርክ፣ አየርላንድ፣ ኦስትሪያ፣ አውስትራሊያ፣ ሜክሲኮ፣ ራሽያ፣ ጃፓን፣ ቻይና፣ ቪየትናም፣ ህንድ፣ ሲንጋፖር፣ እስራኤል፣ ኢንዶኔዥያ፣ ሊቢያ፣ ኮሪያዎች፣ ኩባ፣ ኢራን፣ ሶሪያ፣ ሳውዲ አረቢያ፣ ቤልጅየም፣ ስዊድን፣ ኖርዌይ፣ ፊንላንድ፣ ኳታር፣ ኤሚሬትስ፣ ኩዌት፣ ግብጽ፣ አልጄሪያ፣ ናይጄሪያ፣ ደቡብ አፍሪካ፣ ብራዚል፣ ቺሊ፣ አርጀንቲና፣ ሌሎችም አናሳ መንግስታት ሁሉ የተሰናዳላችሁን ጽዋ ትጠጣላችሁ። ስልጣናችሁ፣ ክብራችሁ፣ ሀብታችሁ ሁሉ ይጠፋል። የእናንተ ንግሥት አሜሪካ ጥፋት፣ የታላላቅ ወዳጆቿ መንግስታት ጥፋት፣ ጢሱ ሰማይ ይወጣል። ትቃጠላላችሁ፣ ትቢያም ትሆናላችሁ። አሻራችሁ ይጠፋል። መብራታችሁ፣ ፋብሪካችሁ፣ ውብ ከተማችሁ፣ ጌጣችሁ፣ ሀብታችሁ፣ ብራችሁ፣ ምንዝር መፈጸሚያችሁ፣ ዘራችሁ ሁሉ ይጠረጋል፣ ትቢያም ይሆናል።
አውሬ ይዋለድበታል። እንደ ኤፍራጥስ እንደ ግብጽ ስልጣኔ ምልክት እንኳን አይቀርላችሁ። የቀደመው እባብ አባታችሁ አያድናችሁ፣ ጠበቃ የላችሁ፣ የናቃችሁት በስሙ የተላገዳችሁ የሰደባችሁት እግዚአብሔር መንፈስ ቅዱስ በእሳት መጥረግ ይጠርጋል። ወዴት ትሸሸጋላችሁ? ወዴትስ ትሸሻላችሁ? ከሁሉም ስፍራ ጥፋታችሁ ውድመታችሁ ይከተላችኋል። እናንተ ያፈረሳችኋቸው፣ እናንተ ያጠፋችኋቸው ድሆች፣ ጎስቋሎች፣ ረሃብተኞች ይወርሳችኋል። የእነሱ ከፍታ ይሆናል፣ የእናንተ ያለትም ይቀድማል። ከሃዲዎች፣ እባብ ልጆች፣ ጨካኞች፣ ትዕቢተኞች በጥበባችሁ ይመካችሁ። የሁሉ መታመኛችሁ ይጠፋል፣ እንደ ጢስም ይተኛል። የዘር ቅሬታችሁ ይነቀላል፣ ማንም አያስጥላችሁ። በሥራችሁ በኃጢአታችሁ ብዛት ሶዶምና ጎሞራ ሰባት እጥፍ በልጣችኋል። ሶዶምን የበላው እሳት በሰባት እጥፍ ሆኖ ይበላችኋል። በሥራችሁ በሠራችሁት መሣሪያ ትተላለቃላችሁ። ጥፋታችሁን፣ ውድመታችሁን፣ መጠረጋችሁን ደካሞቹ፣ የዋሆቹ፣ ጻድቃን፣ የእግዚአብሔር ሕዝቦች በመልካም ጥበቃ በጥሩ ስፍራ ሆኖ የፈጣሪያቸውን ፍርድ፣ ቅን ፍርድ አፈጻጸም ያያሉ፣ ይደነቃሉ፣ ተዘልለውም ይኖራሉ። ማን ይነካቸዋል? ጠባቂያቸው የታመነው የማያንቀላፋው የሰራዊት ጌታ እግዚአብሔር ነውና። በጥበባችሁ ትምክህት ስላደረባችሁ ፈጣሪ የለም ትላላችሁ። እድሜን የሚለካው የሚወስነው ፈጣሪ መሆኑ ቀርቶ ስለ መሬት፣ ስለ ሰው፣ ስለ ልዩ ልዩ ፍጥረቶች ቅሬታ አጽም እየሰበሰባችሁ ሚሊዮን፣ ሺህ፣ ወዘተ እያላችሁ እድሜ ትተምናላችሁ። ጥበባችሁ አሰከራችሁ፣ ፍጹምም አሳታችሁ። ያልተገደበ ምኞታችሁ ናላችሁን አዞረው። ስለዚህም በትዕቢት ሰከራችሁ። ድሃ መንግስታትና ህዝባቸው ለእናንተ አገልጋይ ሆኑ። ለእናንተ የሚመቻችሁን ገዢ በህዝብ ላይ ጭናችሁ በመከራና በረሃብ ሰንሰለት እንዲሰቃዩ ታደርጋላችሁ። ሀብታቸውንም ትዘርፋላችሁ። ታዳጊ የላቸውም ትላላችሁ። ምድር በየዕለቱ የምትፈጽሙትን ክፉ ሥራ መሸከም አልቻለችም። ስለዚህም ፍርዳችሁ ፈጠነ። እነሆ በአጭር ጊዜ ይመጣል፣ ይፈጸማል። የት ይመለጣል? የፈጣሪያችን ፍርድ ይፈጸማል፣ ቅን ፍርዱ ይገለጻል፣ በቅርቡም ይታያል። መጥፋታችሁና ፍርዳችሁ በየደጃችሁ ቆሟል። ገባን በልለት እንዴ? አይ አሜሪካ፣ አይ ኤሽያ፣ አይ አፍሪካ፣ ወየው ላቲን አሜሪካ፣ አይ አውስትራሊያ፣ አይ ዓለም፣ ወዴት ነው መደበቂያ? ተመዝናችሁ ቀለላችሁ። ማኒቴክ ፓሪስ። ስለዚህም በእሳቱ ፊት ትበጠራላችሁ። ከውስጣችሁ ንጹሐን ከክፉ ሥራችሁ የራቁ ዘወትር በእናንተ ያጣትና ክፋት ነፍሳቸውን ያስጨነቁ ይድናሉ፣ ያመልጣሉ። የሰራዊት ጌታ ይህን ያደርጋል፣ ይፈጽመዋል። በሁለተኛው መልእክት ለተጠቀሳችሁ ጆሯችሁን ከፍታችሁ አድምጡ። በዚህ መልእክት ውስጥ የተጠቀሳችሁ የተለያየ እምነትን ይዛችሁ ይህንንም እምነታችሁን ለምታራምዱ ይመለከታል። አንድ በክርስትና ስማ ካቶሊካውያንና ፕሮቴስታንታውያን